ለሚሊየን ኢትዮጵያ አሜሪካ ጅራተን ዊጥኔ ሴራ ሐማታቴ መናማሪ አሜሪካን ኢትዮጵያ ረትምርቴ ሱፍ ቆጳይጅር አከይረጋኔፍ ዱላበላ ከገገሰን እጃናን ሙሜ ሚኒስትራፊ ሚኒስቴር ዲማላ ኦቦደመቃ መኮንን ዋሚቻዲየሰንም እጃናን ሙሜ ሚኒስትራ ጉቱ አሜሪካቲም ወገንቶተ ጉርማይን ሳዋሰ ዲያስፖራ ሰርካንጅረን ጋሬ ታክስ ፎርሲ ጋሬ ሲቪኪፊ በከቦት አዋሳወሊን ማሬን ባላታስፈሙ ካሰኒሩም ኮንግረንሲ አሜሪካ ቲቪ ሴኔቲ ቢይቲን ዊጥኔ 1 ኤችአር ጃተሚጃ 00 ፊም ኤስ ሶዶሚቶክ ሰገልተሚ ሰገል ጀደመን ኢትዮጵያኖኒ ኢጋፊ ልቡ ኢሳኒ አርሳታይሱን በርመድማ ቢዬ ኢሳኒ ኤክሲሳቱረን አርከለፈ ጀላንቶአቹፍ ሽረቅንዳ ኤስ ጀደሜራም ዊጥኔ 1 ቆፓን ካንን ካኖጅር ኦለኒዮቲም ኢትዮጵያን ቢዮተካን ወሊን ወሊትዱፈኛ ነገኛም ዲነግዴፊ ወሊትዱፈኛ ሲያሳ ታሲፍቱከሙ የየመ ቢዮተካኒን ቆፋ ከራወቱፊም ቢየ ኦፌጉ ሂንደንደኝ ካንታይሱተው ደከምቤ ከመም ካነረደርቤ ለሚሌጅሬኛ ገዳና ጅራተን ደበለቲም ሚሴሶተ ዲያስፖራ ቢየ ዳሎተይሳኒ ራፊም ፍራይሳኒ ራከንኩቱ ዊጥኔ ሐማታ ብርመዱማ ቢያፊም ነሞተ ዱንፋ ካንኖርኩተው ደከኒሳን ካሰኒም ወጋቶኮፊ ወለካ ኦል ኢባ ዲፕሎማሲ በየኬኛ ረገይቱ ሪደንደማቹፍ ለሚሊየን ዲያስፖራ ኬኛ አዱፊ ቆሪ ኦሶይሳኒ ናቢን ጃለለብያ ሙሊሰኒፍ ገለተከንኔሰን ኦቦደመቀን ውጥኔዋን ሴራ ቆፓን ከነን አከምርቶፍኔፍ የሮከሚዩ ጫላ ዱለቶኩማን ቅንዳይና ከሶቾን ጋፈተኒሩም ሞቱማን እጅነውን ፉደቻጅሩ በየይሳ ካንዱርሴፊም ነገኛ ዋራፊ ቶኩማ አካታ ቡሬ ፈቴንተው ኢብሱን በርመድማ ኢትዮጵያ ረት ዮሚዩ ታናን ካመሬፊን ያኔ ተውስዱበተኒሩም ኢትዮጵያን ወሊትሩፈኛ ወጎተዴራ አሜሪካ ወሊን ቀብዱም ኦሶ አዳኒን ኩቲን አከኢትፉፉታይሱፍ የሮንደ ቆፒተው ይሼ ካኒብሰን ኢትያናን ሙሜ ሚኒስትራም ጎቻ አርከሚጭሩም በርመድማ ይሼ ሞልቁፍታይስፈሙ ገሩም ዮሚዩ አከይም ፉዳን ምርከኔ ሰኒሩም አምባሳደር ፍጹም አረጋ ገመይሳኒን ማንኔን ማሪያ አሜሪካ ከይሰጥም ኢትዮጵያ ረት ኢባቀቀብሲሱፍ ዊጥኔ 1 ሴራ ባአጅራን ኢትዮጵያን ዲመነገኛ መታይሼ ኦፊሼ ኤክስፈቹ አከይን ደንደኝ ካንታይሱ ተውስዱበተኒሩም በጦርነት የተሸነፉ የኢትዮጵያን የማፈራረስ ሙከራዎች መልካቸውን ቀይረው በዚህ በአሜሪካን ሀገር በማቀም መልክ ተጠናክረው እየመጡ እንደሆነ ያያየን ነው። ቃሙሊን ወራናን መዋመን ካዩ ኢትዮጵያ ኩፍሱፍ ቀበተኒ ከአኒን ኦፍ ጅጅሩን አስ አሜሪካ ቲያሞ ቢፈቆቆቢን ቅንዳኒ ዱፋጅራቹ ሳኒ ኢላላቲ ጅራ የሮዲዮ ሰሞ ማንኔን ማሪ አሜሪካ ለማን ከይሰቲ ዊጥኔ ሴራ ኤችአር ጃተሚጃ 00 ፊ ኤስ ሶዶሚቶኮ ሰገልተሚ ሰገል ከንጀዳመን ቀበተኒ ኢትዮጵያ ረት ዲባሃማታ ጌስሱፍ መርየታት ከንጅረን ከሱማ ኢትዮጵያን ዲናላ ኦፈራ አከን ቆለኔ ፊ ብርመዱ ማሼ አከኔክስ ስኒፍ ከነመሊስ ነገኛን አከን ጀባን ከንኖርኩ አከሱማስ ገመደልደላፊ ኢንቨስትመንቲን አከን ጉደኔ ታስሱፍ ሽረቅ እንዳጅሩዳ ከነቁፋው ሶይንታኔ ሰበበ ወይረራ ኮቪድ-19ን አከሱማስ ወራነ ግግ ፈመን ሐዋሳፊ ዳብሌ በርበዳአን ዴቢሰኒ ዳቡረቲ ሆጂ ኢትዮጵያን ኤገልቲ አከይራ ወኔፊ ዴግርሳ አከይነርገኒፍ ቆቆቢ ቅንዳይ ጅሩዳ አምባሳደር ፍጹም ሚሴንሶት ዲያስፖራ በያላጅረን ውጥኔ 1 ሴራ ኢትዮጵያ ቲሚዱፍ ቆፓን ከነሞርሙን እጭጋፈቱማ በያረጅሩ አከባታኒስ ዋሚቸዴ ሰኒሩም ወገኖቻችን በአገር ቤት ውድዮታቸውን ከፍለው ያረጋግጡትን ለዋላይነት ለሚሊየን ኬንያ በየከ ሰጅራን ልቡ ቃል ኢሳኒ ከፈሉን ብርመዱማ ኤክሰሰን ከነ ኢትዮጵያኖኒ በያላ ጅራተን ወልተጂወን እድለዱኛት ዲባወን ገረ ኢትዮጵያ ዱፈን ወሊንታኔ ቅንዶሚናን ኦፍራ ከቆለኑፍ ዋመቸኮን ኤሳ ደበለታኒስ አምባሳደር ቻከይመኒቲም ሚሴንሶት ዲያስፖራ ቃመሞቱማ ተኡን ነሞተናኖ ኢሳኒት ፍለተመኒ ጅራን ቢልቢላን ቶረ ኢሜይልን ማለቶ ወሊት ቀቡኒፊ ቃማን አርገሙን ውጥኔ ወን ሲራቅ እንዳኒ ጅራን ከነ ሚዳይሳሁ በቺሱ አከንዳኒስ ዋሚቸዴ ሰኒሩም ኤርማቶት መርቸረት አርገመኒስ ውጥኔ ወን ሲራ ቆፓን ከነን ካሞቱማ ዮካን ካምፓርቲዮ ሶሂንታኔም ተኩማፊ እገሬብያ ጋጋ መሐማታፍ ካንሳጥል ዋንቴፍ አከይ ሙርቶፍኔፍ የሮከሚዩ ጫላቲም ቅንዶሚናን ካኖጀተን ተው ዋዳሴኑ ኢሳኒም ወዴፈኖን አሜሪካት ኢምባሲን ኢትዮጵያ ባሴ ኒኢብሳም